ሰላም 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 እንዴት ናችሁ ደህና ናችሁ ወይ ይሄ ግሬክ አንዱ ሆቴል ላይ ሆኜ ነው ማሳያችሁ አከባቢው ይመስለኛል መገናኛ የሚባል አከባቢ ነው እና ለኢትዮጵያ ግሬት ኢትዮጵያን ሆም ካሚንግ በተደረገው ጥሪ መሰለት መጥቼ እንግዲህ ለሊት ስለነበረ ወደ ቤተሰብ ለመሄድ ሆቴል አረፍኩኝ ማለት ነው ብዙዎቻችን ሆቴል ላይ አረፍነው ሲነጋ ለመሄድ ማለት ነው አሁን በኢትዮጵያ አቆጣጠር አይ ቲንክ ስንሰራ ነው 10 ሰዓት ይመስለኛል ማለት ተጠዋቱ 10 ሰዓት ማለት በኢትዮጵያኛ አቆጣጠር ከጠዋቱ 9 3 4 ሰዓት ማለት ነው ከጠዋቱ 4 ሰዓት ነው አሁን እንደምታዩት አየሩ እንዴት ያምራል ሞቃትም አይባልም ቀዝቃዛም አይባልም ቆንጆ አየር ነው እንግዲህ ከሆቴሉ ታች ዛ አውቶቡስ ተራ አለ መሰለኝ ዛ ያገር አቋራጭ አው የእንትን ነው የቱሪስቶች አስጎብኝ መኪና ይመስለኛል ባስ ይመስለኛል ዛ ጋር እና አልወጣሁም ማታ እንደመጣሁ ነው አሁን ወጥቼ ከዚህ ሆቴል ለነገሩ ቼክ አውት አረጋለሁ ግን ናይስ ቪው እንደምታዩት በጣም የሚያምር እይታ ነው ያለው በጣም ኳይት ነው ከባቢው ለመተኛትም ግርግር የለበትም እንግዲህ ምናልባት ይሄ ሆቴል ከከተማው ወጣ ያለ ይመስለኛል እና ይሄንን ምላችሁ ምንድነው አዲስ አበባ ተወልጄ ባድግም አካባቢውን በደንብ አላውቀውም ወይ ድሮ በደንብ አውቀው ነበር አሁን ግን እንዳለ አገሪቷ እንዳለ ስለታየ ተቀየረች ስለሆነ የሁሉ ህንጻ የምታዩት ነገር ብዙ አይታየም ነበር በፊት አሁን ግን ናይስ ቪው አራተኛ ፎቅ ላይ ነው ያለሁት ከአራተኛ ፎቅ ናይስ ቪው እንግዲህ ተመልከቱ ተራራው እንዴት እንደሚያምር አሁን አይክ ይደረግበት አይደረግበት አላውቅም ግን እንዴት እንደሚያምር ግን ተመልከቱ ኢትዮጵያ ግሬት ኢትዮጵያን ሆም ካሚንግ 10 ሰዓት ቢሆንም ማለት 3 4 ሰዓት ቢሆንም ከጠዋቱ በኢትዮጵያ አቆጣጠር ቁርስ ምናምን አላደረኩም አልበላሁም ቁርስ እንበላለን ማለት ነው እዛ እንግዲህ ከታች ደግሞ ስቲል ምንድን ነው ያለው እዛ ታች የተለያዩ ሰዎች መኪና ቆመዋል ታች እንግዲህ አሁንም አድርገው ምንድን ነው ራይድ የሚባለውን እንደ ኡበር አይነት ወይም ሊፍት እንደሚባለው ማለት ነው እሱን እጠራለሁ አሁን ሻንጣዬን ይዤ ከዚህ ወደ አንዳንድ ቦታዎች እሄዳለሁ ማለት ነው ያሰብኩት ምንድነው ወደ እናቴ ቤት ስለመሄድ ጠቦት ገዝቼ ነው የሚሄደው በያለው እንግዲህ እስቲ ቆይ ሆቴሉን የውስጡን እንትን ላሳያችሁ ሆቴሉ ይሄንን ይመስላል እንዴት እንደሚያምር የት ሆቴል እንደሆነ ምናምን ብትጠይቁኝ እነግራችኋለሁ ምንም ኮምፕሌን ማድረግ አልችልም በጣም ጥሩ ሆቴል ነው ቆንጆ ነው ስታንዳርዱን የተጠበቀ ነው ብዙ ሆቴሎች የሰዙዋዝዋርኩ በሰሜን አሜሪካ በተለያዩ ሆቴሎች አድር ያለው የእስራኤል ኔቸር ስለሆነ ያንዳንዱ ትልቅም ትንሽም የሚባል ሃያት የሚባል ሃያት ሬጀንሲ ማለት ነው ሂልተን ትልቅ ሆቴሎች ከዛም ደግሞ ያነሱ ሆቴሎች የሚባሉ ሆቴሎች ላይ ተቀምጫለሁ ብዙ ቦታ በጣም ብዙ ሆቴሎች ተቀምጫለሁ ይሄ ሆቴል ከነዛ ሆቴል የማይነተሎች የማይተናነስ ነው አይተናነስም ተመሳሳይ ደረጃ ነው ማለት ይችላልው ምንም የሚጎለው ነገር የለም እንዲያውም ተጨማሪ ነገሮች አሉት ሻንጣዎች ምናምኖች ናቸው ትንሳ ቴሌቪዥን ዛለች እና ይሄ ሆቴል ምንም አይጎለው እኔ ክራስ ኤክስፒሪየንስ ነው መነግራችሁ ምንም የሚጎለው ነገር የለም እንዲያውም ተጨማሪ ነገሮች አሉት ይሄ አሁን ውሃ ልከፈትኩት ምክንያቱም ሌላ ውሃም ስላለኝ ብዙም አስፈልገኝም ብዬ ነው ያሰብኩት
መስቀያዎች አሉ። እስቲ ካው ያለ እንደልብስ ተቆሻ ፍናምን አለቀበት ግን ካለ እስቲ ቼክ እናድርግ። ኤክስትራ ብላንኬት አለ፣ ተጨማሪ ብላንኬት አለ። ቲንክ ላውንደሪ እንትን ካውያ፣ ብዙ ሆቴሎች ካውያም ላይ ኖራቸው ይችላል። ኢትስ ፋይን። የካፊ ፖት አለ፣ የሻይ አለ። ቡና ነው ይሄ? ሻይ ነው? ስኳር ነው ይሄ? ቡና ነው ወይስ ነው ዋይት ሹገር ነው? ቡና ያለ አይመስለኝም። ቡና የለም። ኢትስ ፋይን። ግን ቡና ማድረግ የቡና ሀገር ሆና ኢትዮጵያ መጀመሪያዋ ቡና ሀገር ሆና ቡና መኖር አለመኖሩ ትንሽ እንትን ያደርጋል። ግን እንደምታዩት ናይስ ኦርጋናይዝድ የሆነ ስታንዳርዱን የጠበቀ ደረጃ ሆን የጠበቀ ሆቴል ነው። ከታች ከሊንኩ ላይ ጠይቁኝ። እስቲ አሁን ደግሞ ወደ ሻወሩ ላይ ምንድን ነው የተፈጠረው? ሙቅ ውሃ ፍለጋ እንትን ብዬ ነበረ እና ሙቅ ውሃው ይሄኛው ቀዩ ወደ ቀዩ ነው ይሄኛው። እዚህ ጋር እንደምታዩት ፋሴቱ እንትን ቧንቧው መክፈቻው ቀዩ ወደ ቀዩ ሲሆን ሙቅ ውሃ ይሆናል፣ ወደዛ ሲሆን ቀዝቃዛ ይሆናል ኖርማሊ። እና የሻወሩ ጋር ግን ተመሳሳይ ወደዛ ሳደርገው ቀዝቃዛ ነው። አፈሰሱ ፈስ ቆየና መጨረሻ ላይ ስደወልኩላቸው ወዲያው በፍጥነት መጥቶ ፊክስ አደረገው ልጁ። በጣም ኢሚዲየትሊ ሰርቪሱ በጣም በጣም አሜዚንግ ነው። ሌላው የወደድኩት ነገር ቢኖር ምንድን ነው ያቺ ትንሽዋ የምታዩት እዛ ጋ እቺ ነገር ብዙ ሆቴሎች የለችም። ውሃ ዋሽ የምታደርጉበት ነው ከእንትን ካላችሁ በኋላ። እነዚህ በጣም ትልልቅ እንደ ዱባይ እና ሌሎች ሆቴሎች አካባቢ በተለይ በአረቡ ዓለም የሚገኙ ሆቴሎች የሚጠቀሙበት ፍላሽ ነው፣ መታጠቢያ ነው። ብዙ ጊዜ ውሃ ስለሚጠቀሙ ማለት ነው። ኤመርጀንሲ እንትን ምንድን ነው ስልክ ቢደወል እዛው ከጎና አክሰሰብል ነው እዛ እና ነግራቸዋለሁ። በጣም ኦርጋናይዝድ የሆነ ነው፣ ደረጃውን የጠበቀ ሆቴል ነው። ውሃ ብትፈልጉ ይኸው እዚህ የቧንቧ ውሃ መታጠቢያ ምናምን ብትፈልጉ የፀጉር ማድረጊያ አለ። ካውያውም ኩድ ቢ ሰወር እንግዲህ ወይም ደግሞ ገስት ሰርቪስ የሚፈልግ ሰው ያው የሰው ማይል እዚህ ብዙ ስለሆነ ያንን ለመጠቀም የሚያሳይ ይሆናል ብዬ አስባለሁ። እና ጥሩ ኦርጋናይዝድ የሆነ ነው እንደምታዩት ሆቴሉ። በነገራችን ላይ ይሄ ነው ጥሩ ሆቴል ነው፣ ብዙም አይርቅም ከኤርፖርቱ። ሜኑ አላቸው፣ ቁርስ ሁሉ ኢንክሉድ ያደርጋሉ። ግን ያው አርጄ ስለተነሳሁ ነው ቁርስ ምናምን እንትን አላረኩም። ግን ቆንጆ ከኔ ኦርጋናይዝድ የሆነ በጣም ምንም የማይጎለው እንትን ነው የማይጎለው ሆቴል ነው። ደረጃውን የጠበቀ ሆቴል ነው። ሌላው ደግሞ እዛ ጋ ስቲምት ነው ሀይሌ ሪዞርት ይችላል እንደሆነ አይደል ነው ሀይሌ ሆቴል ሴን ሪዞርትስ ቱር ኦፕሬተሮች አሉ። ኦርጋናይዝድ የሆነ ነው አካባቢው አጠቃላይ። እና ኢትዮጵያ ግሬት ሆም ካሚንግ ነው። ሌላው ደግሞ እስቲ ያ ምንድን ነው ዲኤስቲቪ ይላል። አይ ዶንት ኖ ምን እንደሆነ ባላቅም፣ እስቲ ሰዎች ኦርጋናይዝድ ነው ለባህሉ የሆነ ቦታ ለመሄድ ያሰቡ ይሆን ዝግጅት ለማድረግ ይደምቃል ይላል። የአፍሪካ ዋንጫ ዋሊያ ቤታችን ሳምቲንግ ሳምቲንግ ብቻ ምን እንደሆነ ባላውቅም እዛ ከታች ያሉት ቀረጻ እያደረጉ ነው፣ እየተዘጋጁ ነው። ራሳቸው ፕሮግራም አላቸው መሰለኝ። እዛ ኢትስ ካይንድ ኦፍ ናይስ ኩል ስታፍ ነው የምታዩት እዚህ። እና ላይክ አድርጉ፣ ሼር አድርጉ፣ ሰብስክራይብ አድርጉ። እንግዲህ በኢትዮጵያ ያለኝን ቆይታ እየተከታተልኩ አቀርብላችኋለሁ። አፕቱዴት የሆኑ ነገሮች ነው። ብዙ ቦታዎችን ለማየት እንቅዳለኝ እየተዟዟርኩኝ። ለመጀመሪያ ጊዜ ረጅም ጊዜ የምቆይበት ሁኔታ ነው ያለው። አዲስ አበባ አንድ ሳምንት ብቻ ነው ከብዙ ዓመታት በኋላ ከመጣው የተቀመጥኩት ከዚህ ቀደም እሱም ዘመድ ምናምን ጠይቄ
ነድ ኩትነት አሁን ግን ረዘም ያለ ቢዜ ለም ቆየታስብ ያለው ተከታተሉ ላይክ አርጉ ሼር አድርጉ ጥሩ ጥሩ ነገሮችን ቸር ያሰማን መልካም በነገራችን ላይ ትላንትና ማታ ከኤርፖርት ፒክስ ያደርገን ሻትሉ ምንድነው ያለን ብሬኪንግ ኒውስ ሰማችሁ ያለን ምንድነው ስለው እነ ጆዋር ተና ነበቀለ ነው እናምን ተለቀቁ አለኝ በጣም እንትን አድርጎ ማለት ነው ብሬኪንግ ኒውስ ሆኗል እና ሰው ሁሉ ደንግጧል ሰርፕራይዝ ሆኗል የሚል ነገር ነው የነገረንና አይ ዶንት ኖ ምን እንደሚሆን ብቻ ተከታተሉ ኮሜንት አድርጉ ጥያቄ የምትጠይቁ ከሆነ ጠይቁኝ ማሳያችሁ መፈልጉት ነገር ስፔሲፊክ ኤሪያ ካለ ንገሩኝ ለዚህ አላማ ስለመጣው ለዚህ ፐርፐስ ስለመጣውኝ ለማየት ለመጎብኘት ለሚ ነው ሼር አድርጉ ግን ብዙ ሰብስክሪፕሽን ኢንካሬጅ ያደርጋል የነገ ሰው ይብለን ኢትዮጵያን ሰላም ያድርግልን ህዝቦቿን እግዚአብሔር ይባርክ በሉ እንግዲህ ቻው ባይ